አሁን ያለሁበትን ቦታ የሚያውቅ ሰው አለ? እሺ፣ የሚያውቅ ሰው አይኖርም። በገዛ እጅ እየሳኩ ላሳምም ነዋል። እንዳታስቁኝ። ጉንፋን ይዞኛል። እንደገና ሌላም እንደገና ፍቅር ተጨምሮ ታስቦ ተሰብስበዋል። አሁን ላይ ሰብሰብ ብለው ነው እንትን ያሉኝ እያጠቁኝ ያሉት። ሀይሚ የኔ ቆንጆ አመሰግናለሁማ። ሀይሚ ባሌ ደህና ነው አይደል? እንዳይረሳ እንዳትረሺው። ውሃ አጣጭን እየቀለድኩ አይደለም። በደንብ ነው እንጂ የሚያጠቁረው። እንደ ይሄው እኔ ወደ ከተጋላሪ ተመልሻለሁ። ዱባይ ሳሉ ብጭጭ አልኩ ነበርኩኝ። አሁን ግን ወረዴ በቃ እንትን ሁኛለሁ። ወደ ከለሪ ወደ ትክክለኛ ማንነቴ መጥቻለሁ፣ ተመልሻለሁ። ስኬት ቤት እንዳለው ገምቶ አሁን ሰንዬ ሰላም ጮራፊ ውስጥ እንዳይገባ ቀስ እያላችሁ አውሩ፣ እንዳታሰሩ ብዙ የባሰ ደግሞ ምችነት ታመቱኝ። ይኸውላችሁ አሁን እየጀማመረው ነው በደንብ። ገደል ላይ እኮ ነው ያለሁት። በስመ አብ ሀይሚዬም በመሴንጀር ጓደኛሞች አይደለንም እኔ እና አንቺ። እናንተ ጮራ እንዳታስመቱኝ፣ አታስቁኝ። የምን ፑቲን የምንድን ነው? እናንተ ቡዳዎች እናንተ ናችሁ። በቃ እሱ ልጅ ከኔ ያራቃችሁት አስሬ እሱን እየጠራችሁ ማለት ነው። እሺ ሀይሚዬ፣ ማን ማን ነው ስምሽ? የመሴንጀር ስምሽን ንገርኝ። እሺ ማን ነው? ሀይሚ የሚል ነው እንዴ? ከለሩ ለምንድን ነው የተቀየረው ደግሞ? ለምንድን ነው ብላክ የሆነው? እናንተ ብላክ ለምንድን ነው የሆነው? የሆነ ነገር ረክቻለሁ። ኦኬ። ሀመልመላ ኢትዮጵያ፣ ሀመልመላ ባተ ነይ ነይ ነይ። እናንተ ብላክ ሆኖብኛል። ለምንድን ነው ለምን ጀርባሽን አሰጭም? በጣም ጥሩ ሀሳብ። ጥሩ ሀሳብ። አሁን እኔ እኮ ብላክ ስለሆነብኝ ለምን እንደሆነ እየገረመኝ ነው ያለው። ልደውልልሽ ወይ? ደውይ፣ ቤተልሔም ደውይ። ተሻለኝ ማለት ይከብዳል። እኔ ውድ ግን እግዚአብሔር ይመስገን።